በከፍተኛ ትምህርት ተቋማት የሚገኙ ተማሪዎች ከቀለም ትምህርቱ ጎን ለጎን ባብሮነት ቆይታቸው የሚጋሯቸው በጎ ተሞክሮዎች ይኖራሉ። ከነዚህ ተሞክሮዎቻቸውን ለማስፋትና ወደ ማህበረሰቡ ለማስገባት ከሚጠቀሙባቸው ቦታዎች መካከል ደግሞ በዩኒቨርሲቲዎች ግቢዎች ውስጥ የሚቋቋሙ የበጎ አድራጎት ማህበራትና ክበባት ይገኙበታል። በጎንደር ዩኒቨርሲቲ የሚገኘው የአዲስ ህይወት የበጎ አድራጎት ማህበርም ከነዚህ መካከል አንዱ ነው። ይህ ማህበር ከተቋቋመ 9 አመታትን ያሳለፈ ሲሆን በነዚህ አመታት በርካታ ተማሪዎች ተሳትፈውበታል። ለበርካታ የጎንደር ከተማ ነዋሪዎችም አገልግሎት ሲሰጥ ቆይቷል። እንደምታስተውሉት ተመልካቾቻችን ከዚህ በፊት በነበረ የማዳምሮ መሰናዷችን ወደ ጤና ሳይንስ ኮሌጅ በማምራት የአጋፔ የበጎ አድራጎት ማህበርን ማስቀኝታችን ይታወሳል። ዛሬ ደግሞ አዲስ ህይወት የበጎ አድራጎት ማህበርን ዳሰናል። አብረን እንከታተል። ጥበብን ፍለጋ ወቀትን ሽተው ላንዳላማ ባንድ ቦታ የተገኙ የሀገር ተረካቢ ወጣቶች በብዛት ይገኛሉ። በከፍተኛ የትምህርት ተቋማት ተማሪዎች አላማቸው በተሰማሩበት የትምህርት መስክ ውጤታማ ሆኖ ከተቋማቱ መውጣት ቢሆንም ከዚህ ጎን ለጎን በጥሩም ሆነ በመጥፎ ተሞክሮ ህይወታቸውን ሲያስተምሩ፣ በተቃራኒው ደግሞ በተሳሳተ መንገድ ገብተው የዘላለም ጸጸት ሲያጠፉ ይስተዋላል። በጎንደር ዩኒቨርሲቲ በህይወታቸው በጎ ተሞክሮን ከትምህርታቸው ጎን ለጎን ያዳበሩ ተማሪዎች ስብስብ አዲስ ህይወት በሚል ስያሜ ተቋቁሞ በጎ አድራጎትን የትርፍ ሰዓታቸው ማሳለፊያ ላደረጉ ተማሪዎች ሁነኛ መጠጊያ ሆኗል። እንግዲህ አዲስ ህይወት ጅማሬው በህክምና ተማሪዎች ነው። ህክምና ግቢ ማለት ነው። በ2002 ዓመተ ምህረት ለአመሰራረቱ ምክንያት የሆነችው ተማሪ ህይወት የምትባል ባጋጠማት የልብ ህመም ምክንያት እሷን ለማሳከም የገቢ ማሰባሰቢያ ፕሮግራሞች ተጀመሩ፣ በነባር አባሎች ማለት ነው። በዛ ገንዘብ ማሰባሰብ ሂደት ውስጥ ለልጅቷ በቂ የሚሆን ነገር ተሰባሰበና መታከም ቻለች ከሀገር ውጭ ወጥታ። ሀሳቡ ከዛ ተነሳና ለምን ይህንን ነገር እንደ ማህበር አቋቁመ ነው በዘላቂነት እንዲሰራ አዲስ ህይወት ስያሜውም ከእሷ ያመጣ ነው። ህይወት የልጅቷ የሆነ ስሟ አዲስ ህይወት በሚል መስርተ ነው እንደ ማህበር አቋቁመ ነው ማህበረሰቡን እናገልግል በሚል በህክምና ተማሪዎች በ2002 ዓመተ ምህረት ተቋቁሟል ማለት ነው። አዲስ ህይወት በእውነት 5 አመት በአዲስ እዚህ ግቢ ውስጥ ከመጣው ጀምሮ 5 አመት ሆኖኛል አዲስ ህይወት አባል ከሆንኩኝ። አክቹአሊ ከተጀመረ 2002 ጀምሮ ነው የተጀመረው እና ነባር የነበሩትም እነዚህ መስራች የነበሩት አባላቶችም በጣም ሰፖርት ያደርጉናል። እና በጣም አዲስ ህይወት ማለት አንደኛ ለተቸገሩ የሚቆም ለተቸገሩ የውጪ ረዳት ለሌላቸው ለአረጋውያን ለህፃናት እንዲሁም እኛም ማብረን የምናሳልፋቸው ልጆች አሉ ለነሱ የሚቆም እኛም እርስ በርሳችን ተዋደን ምን ያለንበት ማህበር ነውና ቃል የለኝም ለአዲስ ህይወት ለመግለጽ ማለት ነው። ማንኛውም ሰው ምንም ቢሆን ምንም የራሱ የሆነ የመዝናኛ መንገዶች አሉት እና ለመዝናናት ደግሞ ግዴታ የሰው ልጅ ጭፈራ ቤት ወይ ሌላ ቦታ መሄድ አለበት መጠጣት አለበት ብቻ ተብያ ላስብም። እንደዛ አይነት ነገሮችን በሚናደርግበት ጊዜ ራሳችን በራሳችን ጊዜ ያዝናናን ነው። ይሄ አንድ የመዝናኛ መንገድ ነው። ራስን በራሱ ጊዜ ማስተዳደር የሚችል ሰው ደግሞ ይሄን ለመስራት ጊዜ ያጥራዋል ብያ ላስብም። እና በቂ የሆነ ጊዜ አለ እንደ ዩኒቨርሲቲ ስታስበው በቂ የሆነ ጊዜ አለን ሁላችንም። እና ካለን ጊዜ ላይ አንድ ሰዓት ለበጎ አድራጎት አንድ ሰዓት ሁለት ሰዓት ብሰጥ ያን ያህል አይጎልብህም። እና ይሄ እንደ መዝናኛ ነው ለኛ። ጥሩ ነገር ያደረክም ትዝናናለህ እንደ መዝናኛም ትቆጥረዋለህ። 5 የትኩረት ዘርፎችን በመምረጥና አስተባባሪዎችን በመመደብም ጊዜ ጥሏቸው በችግር የሰውን ድጋፍ የሚሹ ወገኖችን ለማገዝ ይሰራሉ። 5 ክፍሎች አሉ። ለስራ እንዲያመችን ተከፋፈሉ። የመጀመሪያው ጻና ክፍል ነው። ትምህርት ክፍል አለ። ቤተመጻሕፍት አለ እናስነብብበት። አካባቢ የሚባል ክፍል አለ አካባቢዎችን የምንጠብቅበት። ከዛውጭ አረጋውያን እንክብካቤ ፕሮግራም አለ። በተጓራይ ደግሞ ደም የማስለገስ ፕሮግራም ከደም ባንኮች ጋር በመተባበር በየጊዜ በየሱሱሩ እናስለግሳለን። ያንድ አባል ድርሻ አንደኛ በስብሰባዎች ላይ የመሳተፍ ግዴታ አለበት። ሁለተኛ ነገር ደግሞ በሚናደርጋቸው ፈንድራይዚንጎችም ሆነ ሌሎችም ህፃናቶችን በመርዳት ያሉን ህፃናቶች አሉ ቀደም እንደነገርኩ ህፃናቶችንም በማስተማር ይሄ በማስጠናትም ይሆናል። እንዲሁም ውጪ እየወጣንም በየትምህርት ቤቶቹም ትምህርት እናስተምራለን። ቲዩቶር ቀዳሚና ወዳን እንሰጣለን። ያንንም በተመለከተም ይረዳሉ። ሌሎችን ደግሞ ወጥተው እነዚህ አረጋው ያንንም በማጠብም ጧት እንዳያችሁት አረጋውያን በማጠብ እንዲሁም ልብሶችን በማደልም እናገዛለን ማለት ነው። ብዛታችን አጠቃላይ እንደ አባል ከ150 በላይ እንሆናለን። ግን
አክቲቭሊ ፓርቲሲፔት የሚያደርገው አባል በሶስቱም ግቢ ቴዲ ማራኪ እንዲሁም ፋሲል ማለት ነው አክቲቭሊ ፓርቲሲፔት የሚያደርገው 50 አባል ይሆናል ግን እንደ አባል ተመዝግቦ ያለው ከ150 በላይ ይሆናል አንዳንድ የሚመጣ አንዳንድ የሚቀራባል ማለት ነው ግን በዋናነት 50 አባል አለን ብለን አዲስ ህይወት በጓድራጎት ማህበር አባላት ከግለሰቦች የሚያስባስባቸው አልባሳት በሚያድሉበት ቀንም ተገኝቷል ይሁን ዛሬ ጋራ አንድ ጊዜ ሁለት ቀሚሶች ደርሰውኛል አዛ የተፈቀረ ግን አለቀ ይያሉ ለኔ የሚሆን እየታጣ አላገኘሁ ለጥቀው ተማሪ ናቹ አሉ እና እንግሊዝ ያርቅናቸው ትምርታቸውን ይገለጥላቸው ሰው በላይ ያውላቸው እንጂ ባላቅማቸው ረርተውና መንገደር ያሉ ሰዎችን መጠየቅ ማለት ነው እና ዘወትር ቅዳሜና እሁድ በትርፍ ጊዜያችን ተማሪዎች ስለሆን እየመጣን እንጠይቃለን በመጠይቅበት ጊዜ የንጽህና መጠበቅ ፕሮግራም አለ እናጥባቸዋለን ጸጉራቸው መቁረጥ ይሆናል ጺማቸው ማስተካከል ጥፍራቸው መቁረጥ እንደሱ ካደረግን በኋላ ልብስ ለሚያስፈልጋቸው ልብስ እናዳለን ማን ከማህበረሰቡ የሰበሰብነው ልብሶች ለሚያስፈልጋቸው ሰዎች ከሌሎች ማህበሮች ጋር በመሆን እናከፋፍላለን አልባሳቱን እናሰባስበው ከዩኒቨርሲቲ ተማሪዎች ግቢ ውስጥ ከመምህራን እንዲሁም ከመላው ከጎንደር ማህበረሰብ እናሰባስባለን በበዓላት ወቅት እንዲሁም አንዳንዴ ፈንድራይዚንግ ስንወጣ ሰው ያግዘናል ማለት ነው አልባሳቱን እየዞርን ኮንዶሚኒየሞች ጋር አዘዞ ኮንዶሚኒየም አራዳ በተለይ በበለጠ የምንሰራባቸው ቦታዎች ማለት ነው ትኩረት አድርገን የምንሰራባቸው ቦታዎች እነዚህ ናቸው አብዛኛውን ግን ማህበረሰቡ በጣም ያግዘናል አልባሳቱን አዘጋጅቶ ይጠብቀናል እንደውም አንዳንዱ ሰው በፌስታል ሙሉ አዘጋጅቶ ደውሎ ሙሰዱ የሚለን ሰው አለ በዚህ መልኩ አልባሳት እናሰባስባለን ማለት ነው እንኳን አክቹአሊ ሰዎችን ለመርዳት ገንዘብ ብቻ አይደለም አቅም አለን እኛ ወጣቶች ነን እዚህ ጋር የተሰባሰብነው እንዳለ ወጣቶች ነን አቅም አለን እኛ ከትምህርታችንንም ሳይጓደልብን ትምህርታችንንም ብዙም ሳንሻማ ወተን ከማህበረሰቡ ያሰባሰብን አንዳንድ ነገሮችን ክሊክሊፕስም ሊሆን ይችላል ጫማም ሊሆን ይችላል እንዲሁም ገንዘቦችንም ከማህበረሰቡ ነው የምናገኘው እናም በዛ በሚናገኘው ገንዘብና ልብሶች ማህበረሰቡን መልሰን እንረዳለን ማለት ነው በድርጅት ደረጃ አርዳታም ሲጠጡ ይሉ ኖ በድርጅት ደረጃ በዚህ በገንዘብም ይሁን በምንም የሚረዱን የለም እስከዛሬም ድረስ ማለት ከተቋቋመ ጊዜ አንስቶ ገንዘብ አድርጎ የሚረዳን የለም የምጭም የሆነ ሀገር ውስጥ ድርጅት የለንም እኛ በራሳችን የተቋቋመነን ማህበረሰቦቹ ከመናገዛቸው ሰዎች ማለት ነው ጥሩም ላሽ ነው ያለ ያመሰግኑናን ይመርቁናን ደስ ይላቸዋልና የሚያስባቸው ሰው እንዳለ ሲያስቡ ለህሊናቸው ጥሩ ነገር ያገኛሉ እነሱ ለኛም ጥሩ እርካታ ነው ያለው ይሄ ስራ አጉል ቦታ ከምንል የረፍት ቀናችን አጉል ቦታ ከምናሳልፍ በጎ ያደረግን በጎ ይሰራን ከወገኖቻችን ጋር ስናሳልፍ ለነሱ ገዛ ነው ለኛ ደግሞ ትልቅ ያምሩ እርካታ አለውና ከነሱ ያለው ምራሽ ምርቃቱ በጣም ደስ ይላል ደስ የሚል ነገር ነው ያለው ፈጣሪ አምላክ ይርዳቸው ትምርታቸውን ይግለጥላቸው ለሥራ ያብቃቸው ሌላ ምን እኔ አባቴ ለኛ የተናንተኖቹ ቁታሮች እንዲህ አርገው ሲሰጡ ምን ይባላል እኛ በበሬ እኮ ነው የሆኑ እና ትምርታቸውን ይግለጥላቸው ፈጣሪ ለቁም ነገር ያብቃቸው ተምረዋል ደግሞ ለሥራ ያብቃቸው የበጎ አድራጎት ማህበሩ በጎንደር ዩኒቨርሲቲ ብቻ ሳይገደብ ከሌሎች በጎንደር ከተማ ከሚገኙ ማህበራትና ተቋማት ጋር አረጋውያኑን ለመርዳት በትብብር ይሰራል። አብራናቸው መንሰራዎች ማህበሮች አሉ። ካለም ብናካፍል የበጎ አድራጎት ማህበር አረጋውያን በመንከባከብ ሂደት ከነሱ ጋር ተጠብቅ ባለ ሁኔታ አብረን እንሰራለን በጋራ እነሱ ሰዎችን ያቀርብልናል እኛ ደግሞ አገልግሎቱንና የግብአት ድጋፎቹን አርግላቸዋለን በየሳምንቱ እሁድ ማለት ነው። ከዛውጭ ከከተማ አስተዳደሩ ጋር ያለን ግንኙነት ጥሩ የሚባል ነው። ጥሩ ግንኙነት አለን በተለያዩ ስራዎች ላይ እነሱ ጋር አብረን እንሰራለን። ፕሮጀክቶችም እንድናጠናላቸው ሰጥተውን ነበር ያለፈው አመት ታች ወርደን ዳታ እንድንሰበሰብላቸው። ጥሩ ግንኙነት አለን ከከተማ አስተዳደሩ ጋር ጥሩ ታማኝነት አለን በእነሱ ዘንድ ከማህበረሰቡ ዘንድ ጋር ያለን ግንኙነት ያቀለሉልን የከተማ ሰራተኞችና ማህበራዊ ጉዳዮች በጣም ጥሩ ድጋፍ ያደርጉልናልኛ። ካለን ብናካፍል ማለት እኛ በህይወት ካለን ካለን ጊዜ ካለን ደስታ ካለን ፍቅር ካለን እኛ ለብሶ ነተበ ካል ነው ተቀደደ ካል ነው ከተው ነው ልብስ ለሰዎች ማካፈል እንችላለን ብለን ተነስተን ከጀመረን አመት ከ8 ወር ይሆነናል። በዚህ በፒያሳ አደባባይ ላይ አረጋውያን እናጥባለን እናለብሳለን እናበላለን። ከአዲስ ህይወት ጋር ለከነሱ ባመቻቸው ቀን ልብስ ሰብስበው ወደኛ ይመጣሉ ከነሱ ጋር ሆነን አብረን አጥበን ለመጡት ተጠቃሚዎቻችን እንሰጣለን።
እንደገናም ቤት ብለን ስናመለክት እኛ እየተጫጫነ ነው ቦታውን አግንተናል እና ለደካሞቹ ሲሉ አይ ለደካማ ስላሏችሁ ሁሉ ደካማ አይደለም ሁሉ መጠጃ አለው እኔ ግን መጠጃ ይሄው በቀበሌም ብለፋ ብለፋ ስለሌለ ይሁን የነሱም ወገን የሰጡ ቦታ ስለነሱ እንታውስ ዲ ያለ የነጠወረቀትም እጃችንም ይጃለው ስለዚህ ፈልጉልኝ ባካችሁ ተጠናከሩ ምናልባት እኛ ጎንደር ላይ አሁን ቦታ ተሰጥቶናል ለመስራት ጥረት ጀምረናል አዲስ ህይወትም ከኛ ጋር ነው እኛ ማረግ ምንፈልገው ምናልባት ጎንደር ላይ መቄዶኒያ መምጣት የለበት እኛ የጎንደር ህዝብ እኔ ሁላችንም ከተባበር መስራት እንችላለን እኛ ማለት ምንፈልገው እርዱን ከተማው ተባብሮናል ከተማ ቦታ ተጥቶናል ህዝቡ ደግሞ ቢተባበረንና ቶሎ ብለን ይሄ ክረምት ሳይመጣ ቢያንስ 40 አረጋውያንን ብናበላ ብናጠጣ ብናኖር ሐሳባችን ነው እስከዛሬም ድረስ አሁን ዶም የበለጠ ጠንክረን እየሰራን ነው እነት ለመናገር ካስተዳደሩም ከዚ ከጎንደር ድጋፎችን ያገኘን ነው ምግቦችንም በመናበላበትም ሰዓት በምንም ድጋፍ ያገኘን ነውና እኛም ያሰምነው ነገር እኛን ራሳችንን አደረጃጅተን በተለየ መንገድ ራሳችንን አደረጃጅተን አረጋውያንን አቋቁመን ነው ማለት በአንድ በሆነ ሴንተር በሆነ ቦታ ላይ አቋቁመን ነው እንትን ማለት የፈለግነውና ይሄም ሐሳባችን ውስጥ አላክቷል በገንዘብ ጦት ምክንያት ትምርታቸውን በሚገባ መከታተል ላልቻሉ ህፃናትም መሰረታዊ ነገሮችን በማሟላት ከመገዝ በተጨማሪ የማህበሩ አባላት በትርፍ ጊዜያቸው ህፃናቱ የከበዳቸውን ከዛው ጫልባሳት ድጋፍ እናደርግላቸዋለን በየጊዜው በየበዓላት አስፈላጊ የሆኑ ዩኒፎርም ግብአቶች ሊሆኑ ይችላሉ ከዛ በዘለለ የጤና ህክምና ድጋፍ እናደርግላቸዋለን ህመም ሲያጋጥማቸው ከተቻለ የሚታከሙበት መንገድ ከሌሎች የህክምና ቢሮዎች ጋር መተባበር እናደርጋለን ካልተሳካ ደግሞ በማህበረቻችን ወጭ እንዲታከሙ እናደርጋለን ሌላው ነገር ለልጆችም እናደርግላቸው የበዓል ወቅት ሲሆን ያው በበዓል ወቅት የሚያስፈልገው የስጋ ነገሮች ምናምን እንደሰኛ ነገሮችን ድጋፍ እናደርጋላቸዋለን ስሜ አትጠገብ ዳኝ ይባላለሁ የ8ኛ ክፍል ተማሪ ነኝ አዲስ ህይወት እኔ ተገናኘው 2008 አካባቢ ላይ ነው እና አዲስ ህይወትሽ ማለት በቃ አንተን የሚቀርቡ ማለት ነው በቃ ልክ እንደ እህት እንደ ወንድም ሆኖ ነው የሚያቀርብ በቃ ቀለል ያሉ ናቸው ላንተ ግልጽ በሆነ ነገር ነው እንትን የሚሉ የሆነ ትምህርት አምሳሌ ማለት ነው ከዛ በፊት ያሉት እንትኖች ትምህርቶች ማለት ነው በራሴ ነው ላነባቸው የምችለው እዚህ ግን ቅዳሜና እሁድ በመምጣት በተማሪዎች አማካኝነት ትምህርት ያስረዱና ማለት የተለያየ ከበዱንንም ሌሎችንም ያስረዱናል ማለት ነው ሌላ ደግሞ ድጋፍ የሚያደርጉልና ለልጆች የልብስ የጫማ ምናምን ድጋፍ ያደርጉልናል ማለት ነው እስካሁን የነበረው ድጋፍ እንዳልከው ጊዜው የነበረው አብዛኛው አሁን ግን ከዚህ አመት ጀምረን እንደ ጅማሮ ብለን የሁለት ልጆች ቤተሰቦችን ለማቋቋም ወከራናል ቤተሰቦቻቸው መስተማራት በሚፈልጉበት ስራ ጠይቀናቸው በተቻለና አቅም ሰዎቹ ልጆች ሊሰሩት የሚችለውን ስራ በማከለ መልኩ የገንዘብ ድጋፍ አድርገንላቸው ወደ ስራ ገብቷል ስለዚህ የሁለቱ ልጆች ቤተሰቦች በጎ የሚያደርጉ ናቸው ባላቸው አቅማት ነው ማለት በተማሪ አቅማቸው ቤተሰብ ሀሚልኩላቸው ብሮች አዋጣው ሼር አድርገው ሁሉችም ባንድ ላይ አድርገው ምን እንደሚያስፈልግ ለተለያዩ ለአረጋውያን ለልጆችም በተለያዩ ትምህርት ቤቶችም እየሄዱ የማስጠናት ነገር ያደርጋሉ ብር በመዋጣትም ብዙ ነገሮችን ያደርጋሉ ለተቸገሩ ሰዎች ማለት ነው እና እኔ ከነሱ የወሰድኩት ትምህርት ምንድነው በትምህርት ቤታችን የሚደረጉ የበጎ አድራጎት ድርጅቶች ላይ እሳተፋለሁ ያለው ማለት ነው የሴቶች ጉዳይ አንተን ትሩፋት የሚባል ደግሞ አለ በትምህርት ቤታችን ውስጥ በዛ ውስጥ እንሳተፋለን የፋሲካ ለታ አሁን ትምህርት ቤታችን በጣም ብዙ አዳራሾችን ሞልተን ብር በማዋጣት በተማሪዎች ማነኛኛ ብር አዋጣን እና ያለንን ነገር ደግሞ በብር ብቻ ሳይሆን ያለንን ከቤት ማይፈለጉት ልብሶች ጫማዎች ምናምን ወስደን ለአረጋውያን መስጠትና ተለያዩ ያሉበትን ቦታ ትምህርት ቤት አመጣን የማግደፍ ፕሮግራም አድርገናልና ይሄን ከነሱ ተመረያለሁ ቤተ መጻሕፍቱን እንደጋችሁት በተቻለን አቅም በተማሪ አቅም አዳዲስ መጻሕፍቶችን በማስገባት ተማሪው ጊዜውን አልባሌ ቦታ ላይ ከመያሳልፍ
በማንበብ እንደሰልፍ እንዲያግዘው እያደረግን እንገኛለን። ሌላው ትምህርት ክፍል ምንድነው የማጠቃለያ ፈተና የሚወስዱ 10ኛ ክፍል 8ኛ ክፍል እንዲሁም 12ኛ ክፍል ተማሪዎች ለፈተናቸው የሚያግዛቸውን ነገሮች በማስጠናት የኛ ክፍል እንቀሳቀሳለን ማለት ነው። የቤተ መጻሕፍት አገልግሎት የተጀመረው በ2002 ማህበሩ እንደተመሰረተ ለአባላት እንዲያነቡ ብለን ነበር መጀመሪያ ላይ ያስቀመጥነው መጽሐፉ። በመቀጠል ግን ያው ስናየው ሁኔታውን ተማሪዎቹ ለመዝናኛ የሚፈልጉት መጽሐፍት ብዙ መጽሐፍቶች እንደዚህ ልብ ወለድ አይነት መጽሐፍቶችን የሚፈልጉ ስለነበሩ ራሳችን በራሳችን ጊዜ የምንደጉምበትና ገቢ የምናገኝበትን መንገድ ስለሆነልን መጽሐፍት ማከራየት ጀመርና ምናከራየው ለማንኛውም ተማሪ በቀን 1 ብር ሂሳብ በመክፈል መከራየት ይችላሉ። ብር መጣበቅ የለብንም ራሳችን ገንዘብ እናገኝበትንም ወይ ማመቻቸት ስለነበረብን ያው እንደ ገቢ ምንጭ ነው ምንጠቀምበትና ከዚህም በተጨማሪ የተለያዩ የመጽሐፍት ኤግዚቢሽኖችንም በግቢ ውስጥ በማድረግ በማምጣት እንሰራለን። ከዛም እናገኘውን ገቢ መጽሐፍቶችን ለመጽሐፍቶችና ለህፃናት እንደመደጎሚያ እናደርጋለን ፈና። የበጎ አድራጎት ስራው ከትምህርት ጎን ለጎን የሚሰራ እንደመሆኑ አድካሚ ቢሆንም በጎ ነገርን በመስራት የሚገኘው መነቃቃት ተስፋ ቆርጠው እንዳይቆሙ ድጋፍ ሆኖናል ይላሉ ተማሪዎች። መጀመሪያ ያው የሰው ልጅ መጀመሪያውን ሲፈጠር ብቻውን ነበር። ሲቀጥል እግዚአብሔር ለአዳም ሔዋንን ሲፈጠር ሁለት ሆነ። ይሄ አንድነት ምን ያህል ዋጋ እንዳለው ለማሳየት ነው እንጂ ብቻውን መተው ይችል ነበር። እና አንድነት ትልቅ ዋጋ አለው። መረዳዳት ሁላችንም ካለን ላይ ብናካፍል አይጎልብንም። ምንም የሚጎዳን ነገር የለም። በመናደርገው ነገር ያው በሰጠው ልክ ተቀበልበታል። ምንም ቢሆን ምንም ገንዘብም ላይሆን ይችላል የምታገኘው ከፍተኛ የሆነ የሞራል እርካታ አለ። ይህን ነገር ደግሞ በገንዘብ የሞራል እርካታ ልገዛው አትችልም። እና በጎ አድራጎት ማድረግ ከምንም በላይ ትልቅ ጥቅም አለው። በገንዘብ ሊተመን አይችልም። ነገሮችን በገንዘብ መግዛት ልችል ትችላለህ። የሞራል እርካታን ግን በገንዘብ ልገዛው አትችልም። ስለዚህ የበጎ አድራጎት ስራ ከመጠን በላይ ለራስ ትልቅ ጥቅም አለው። የተደስተኝነትም ምንጭ ነው። በህይወት ውስጥ በጎ ፈቃደኝነት መሆን ካንተ የሚጎልብህ ነገር የለም። አንደኛ በእንደዚህ አይነት ነገሮች ላይ ጆይን ማድረግ መሳተፍ አንደኛ ሰብአዊነት ይጨምርብሃል፣ ለሰው ማዘን ትጀምራለህ። ሁለተኛ ደግሞ አንተ ለሰዎች ምን ማድረግ እንደምትችልም ተረዳለህ። በተማሪነት ህይወትህ ደግሞ በጣም በብዙ በማይሆኑ ነገሮች ከመትጠመድ ወደዚህ መምጣቱ ጥቅም አለው ማለት ነው። ቢያንስ ግንዛቤ አስተሳሰብ እየተሻለ ይመጣል። ለካ ለሰዎች መድረስ ይችላል። ለካ እኔን ከኔ የሚጠበቅ ብዙ ነገር አለ። ለካ ሰዎች በእኔ ምክንያት መተው እኔ በመሰጣቸው ነገር መጠቀም ይችላሉ የሚለውን እንትን አስተሳሰብ ይዘመር ይችላል። በጎ ማድረግ ማለት ማንኛውንም ሰው ሊመለሰው የሚችል ነገር ነው እና በቃል የምትገልጸው ነገር አይደለም። አክቹአሊ ያለ በቃ በውስጥ ያለ ነው፣ ሰውነታችን ውስጥ ያለ ነገር ነው። በጎነት ውስጣችን ያለ ነው። እኛ የሆነ ወይ ተነስተን ምን ፈጥረው ሳይሆን ውስጣችን ያለ ተደብቆ ያለ ሁሌም የሚኖር ነገር ነው እና በጎነት ቃል የለውም። ሲጀምር ልገልጸው አልችልም። እስካሁን የነበረው ድጋፍ እንዳልከው ጊዜው ነበር አብዛኛው። አሁን ግን ከዚህ አመት ጀምረን እንደ ጅማሮ ብለን የሁለት ልጆች ቤተሰቦችን ለማቋቋም ሞክረናል። ቤተሰቦቻቸው መሰማራት በሚፈልጉበት ስራ ጠይቀናቸው በተቻለን አቅም ሰዎቹ ሊሰሩት የሚችለውን ስራ በማማከለ መልኩ የገንዘብ ድጋፍ አድርገንላቸው ወደ ስራ ገብቷል። ስለዚህ የሁለት ልጆች ቤተሰቦች በዘላቂነት ራሳቸውን ማስተዳደር በሚችሉበት ደረጃ ናቸው ማለት ነው። ሌሎች ልጆች ደግሞ በቀጣይ ዙር በዘላቂነት ለማቋቋም አስበናል። ወደፊት ያሰብነው በዘላቂነት በሀገር አቀፍ ደረጃ እንደ ጎንደር ዩኒቨርሲቲ ሳይሆን በሀገር አቀፍ ደረጃ መስራት እንዲችል እንደ ማህበር በሀገር አቀፍ ደረጃ ትልቅ ማህበር አድርጎ ለማቋቋም ታስቦ በስራ ላይ ይገኛል። የፍቃድ ወረቀቱም ገብቷል። ያ ሲሆን እንግዲህ አዲስ ህይወት ሰፋ ባለመልኩ በሁሉም ዩኒቨርሲቲዎች ሊሆን ይችላል፣ በሁሉም ሀገሮች በመላ ሀገሪቱ ሰፋ ያለ አባል ይዞ
ማገዝም እንችላቸውን ሰዎች አጋዥ የላቸውን ሰዎች በዘላቂነት ህይወታቸው የሚደጉበትን መንገድ ለመፍጠር እናስባለን። የኛም ነባር አባል የነበሩ አሁን ላይ ተመርቀው ይጣባሉት ይሰሩ ያሉት ይሄንን ነው። እኛም ስንወጣም እናደርገው ይሄንን ነው። ማህበሩን በዘላቂነት ትልቅ አቅም ያለው ማህበር አድርጎ ለመፍጠር እየተሰራ ይገኛል አሁን ላይ። እንግዲህ ተመልካቾቻችን ከፕሮግራሙ እንደተረዳችሁት እንግዲህ በጎ ነገር ለማድረግ የግድ ባለጸጋ መሆን አይጠበቅብንም። ቅን ልብና ተነሳሽነት ነው የሚያስፈልገን። በአካባቢያችን የሚገኙ ድጋፍ የሚሹ ወገኖቻችንንም በምክርም ቢሆን ልንደርስላቸው ይገባል በማለት የዕለቱን መልእክታችንን ወደ እናንተ እናደርሳለን። የማዳምሮ መሰናዷችን እንግዲህ የተከታተላችሁትን ይመስል ነበር። ሳምንት በሌላ መሰናዶ የምንገናኝ ይሆናል። ከዕለቱ ዝግጅቶች ጋር አብራችሁ ቆይታ ያደረኩት ስማቸው ማሩ ካሜራ ባለሙያው አብርሃም አዳነ ጋር በጋራ በመሆን ነበር። እስከ ሳምንት መልካም ሳምንት።